የኢሉ አባቦር ዞን የመቱ ከተማና አካባቢዋ ነዋሪዎች በብዙ መስዋዕትነት ተጠብቃ ዛሬ የደረሰችውን ኢትዮጵያ ለነገው ትውልድ ለማስተላለፍ አዲስ የሚመሰረተው መንግስት ጋር እንደሚሰሩ ገለጹ። አዲስ የሚመሰረተው መንግስት ኢትዮጵያን ለማበልጸግ በትኩረት ሊሰራ ይገባልም ብለዋል። አስተያየታቸውን ተከታትለን እንመለስ። በዘር በሃይማኖት በቡድን ቡድን እያከፋፈለ በተለይ በኦሮሚያ ውስጥ ከፍተኛ የህዝብ እልቂትና የልጆቻችን እልቂት እንደነበረ፣ የንብረታችን መዘረፍ እንደነበረ ማንም ያስታውሰዋል። ነገር ግን በአሁኑ ሰዓት ያ ሁሉ ትግል ያስገኘው ወደ ለውጥ አምጥቶናል። በልጆቻችን ደም በህዝባችን ትግል ወደ ለውጥ መጥተናል። ይህ ለውጥ ይሄ ሶስተኛ ዓመታችን ይዘናል። ይህን ህዝባችን ወደ ለውጥ በደስታ ከኢትዮጵያ ዳር እስከ ዳር ተደስቶ በአንድ ላይ እየተጓዘ ያለበት ሰዓት ነው። ጁንታው የራሱን ስልጣን ላይ በራሱ ወንበር ላይ ለመቆየት የከፈተው ጦርነት ነው እንጂ ለትግራይ ህዝብ ብሎ አይደለም። ለትግራይ ህዝብ ብሎ ከእናት እየወሰደ ህጻናትን ለጦርነት አይማግድም፣ በአገሩ ላይ አካሄድም፣ አያስጨፈጭፍም፣ አያስገድልም። እንደዚህ አይነቱን የጦርነት ተጽዕኖ አመጣም ነበር። ስለዚህ እኔ እንደምገምተው ከሆነ ጁንታው ራሱ የተሳሳተ ቡድን፣ አላማ የጠፋበት ቡድን፣ የከሰረ ቡድን። ኢትዮጵያ ትቀጥላለች፣ ታሸንፋለች፣ ትለማለች። እቅዳችን፣ ልማታችን፣ እድገታችን ይቀጥላል የሚል ሀሳብ ነው ያለ። ሰላማዊ ምርጫ፣ አይተን የማናውቀው ምርጫ በዚህ አመት ተካሂዶ በአሁኑ ሰዓት የመንግስት ምስረታ ዋዜማ ላይ እንገኛለን። ምንድን ነው መደረግ ያለበት? አንደኛ የገበያ ሁኔታ ማረጋጋት አለበት። ህግ ሲሰፍን ሀገር ትቀጥላለች፣ ትለማለች እና የህግ የበላይነት ግዴታ የምንጠብቀው ከዚህ መንግስት የህግ የበላይነቱን እንዲያሰፍንልን ነው። ኢትዮጵያውያን የመሸሽ የመፍራት ድንበሬን የመስጠት ለሌላው የመንበርከክ ታሪክም የለንም፣ አላማም የለንም፣ በኃይላችንም አይደለም። ስለዚህ አንድነት አለ፣ ህብረት አለ፣ መቻቻል አለ፣ መከባበር አለ። ይሄ ባለበት ሀገር ደግሞ አሸናፊነት አለ፣ እናሸንፋለን። ወያኔን ለማንበርከክ በሚደረገው ትግል ውስጥ ወጣቱን እያሰለፈ ሀብቱን እየሰጠ ንብረቱን እየሰጠ ከኋላ ደግሞ በጸሎትም እያገዘ ያለ ህዝብ ነው። ይሄ ቶሎ ተጠናቆ ሰላም ሙሉ በሙሉ በሀገሪቱ ሰፍኖ ወደ ልማት ተመልሰን ከልማት ተጠቃሚ መሆንን ነው የምንፈልገው። ከዚህ ምርጫ ምን ይጠብቃል? ከዚህ መንግስት ምን ይጠብቃል? ህዝብ ብን ልማትን ይጠብቃል፣ ሰላምን ይጠብቃል፣ ዲሞክራሲን ይጠብቃል፣ ለውጥን ይጠብቃል። በዚህ መንግስት ደግሞ በሚደርሰው ሁሉ ከጎኑ እንቆማለን። ከጎኑ ነው ያለ ነው። ህዝብ የያዘ መንግስት ምንም ጊዜ ቢሆን ወደፊት እንጂ ወደ ኋላ የምንልበት የለም። ህዝቡም ይሄን ነው የሚጠብቀውና ይሄንን አደራ እንላለን። ዘዚህ ለሚቋቋም መንግስታችን ማለት ነው።